ላለመስማማት መስማማት በእንግሊዘኛው ቃል አግሪ ቱ ወደኛው ሀገር አምጥተን እንተርጉሞ ብንል የኦሮሞና የአማራ ብልጽግና አመራሮችን የቃሉ መፍቻ መዝገባ ቃላት ሆኖ እናገኛቸዋለን እንደምናላችሁ ውዲያ ትሮንስ ሚዲያ ቤተሰቦች ለዛሬ በድጋሚ በሁለት የክልል መንግስታት ስለተደረሰው ምክክርና ስምምነት እንመለከታለን አብራችሁኑኑም በዘመኑ ኢህአዲግ ጣምራ ትግል ለማድረግና የህወሀትን አገዛዝ ለማስወገድ ኦሮማራ የሚል የአንድነት ስም በመያዝ የሰላምና የፍቅር ጉዞ የጀመሩት የዛኔዎቹ የኦህዴዱ ኦቦ ለማ መገርሳ እና አቶ ገዷ እንዳርጋቸው ከ ዓመት በላይ በጠላትነት እንዲተያዩ የጥላቻ ትርክት በመፈብረክ ሲያባሉትና ሲያጫርሱት የነበረውን የአማራና የኦሮሞ ህዝብ ኦሮማራ በሚል አንድነት ዳቦ ተጎራረሱ። የጥላቻውን ግንብ ሰብረው የአንድነቱን ድልድይ እጅ ለእጅ ተያይዞ ለመሻገር ተስማሙ አማራ ግቡን መጥቶ ስልጣኑን ኦዴድ ሰራሹ የኦሮሞ ብልጽግና መንበሩን ከተቆናጠጠ በኋላ ግን ለኦሮሞ እንቁላል ለአማራው ደግሞ ኩሱ ደረሰው ምንም እንኳን በእጃቸው የገባውን እንቁራል መንከባከብ ና እንዴት ማቆየት እንዳለባቸው ባያውቁም ኩሱ የተራገፈበት ህዝብ ግን እንቁላሉንም ኩሱንም የምትጥለው ዶሮ ለወሉም ታስፈልጋለች እና በሚል ልባዊነት ኩሱን እየጠረገ እያራገፈ ቀጠለ ነገሩ ግን ተቀጣጠለ እንቁላል የሆነ ስልጣን የያዘ ኦሮሞ ኩሱን ብቻ አማራ እንዲወስድለት ፈለገ ይሄ ማጉል ስልጣን ጥመኝነትና ተረኝነት ሁሉንም አቅፋ የያዘችውን ሀገር የመበታተን አደጋ እንደሚያመጣባት ያልተገለጠለት የኦሮሞ ብልጽግና ጭፍጨፋ አሁን እጅ በደረት አድርጎ ይመለከት ነበር በተለይ ጭፍጨፋው በምዕራብ ና በምስራቅ ወለጋ ተጧጥፎ ቀጠለ ከውጭም ከውስጥም ጫና የበዛበት የሁለቱ ክልል መንግስት በሰላም ጉዳይ በጋራ እንስራ በድጋሚ ሞትና መፈናቀል እንዳይከሰት እንተጋገዝ ተባብለው ቀጠሉም። ይህን ይበሉ እንጂ ሞትን መፈናቀሉም ግን በኦሮሚያ ምድር በሚኖረው አማራ ላይ ተባብሶ ቀጠለ እያሰለጠኑ በሚያስመርቋቸው ልዩ ኃይሎች ዙር ልክ የሚገደለው አማራ እየጨመረ መጣ ርቀ ሰላሙ ገደል ገባ የተለበሰው ካባም ሀፍረት ሆነም ወለጋ ለአማራዊ መሬት ሆና ቀጠለች እርቀ ሰላም ከተደረገ በኋላ ስምምነት ከተፈጸመ ከስምንት ወር በኋላ እንደተለመደው የአማራ ተወላጆች ታችን ነው ለቃችሁ ውጡ ተብሎ በኦሮሚያ ወታደሮች ተጨፈጨፉ የአማራ ክልል መስተዳድር አቶ አገኘው ተሻገር ለዚህ ጉዳይ ዘላቂ መፍትሄ ለማበጀት ከፌዴራል መንግስቱና ከኦሮሚያ ክልል አስተዳደር ጋር አስቸኳይ የሆነ ንግግር ማድረግ እንደሚፈልጉ ተናገሩ እንደ ፍላጎታቸውም ከአቶ ሽመልስ አብዲሳ ጋር ተገናኙ ተወያዩ ተስማሙም ከስምንት ወር በፊት ከተደረገው ስምምነት ምን የተለየ ነገር ነበረው አጫሉ እንዴሳ በመገደሉ ሰበብ በርካታ አማራዎች ኦሮሚያ ውስጥ አልቋል በዚህ ምክንያት የኦሮሚያ የአማራ ክልል ርዕሰ መስተዳደሮች ነሀሴ ስምንት ቀን 2012 ዓ.ም ተነጋገሩ ተብሎ ለሚዲያዎችም የተመጠነ መግለጫ ተሰጥቶ ሚዲያዎች አንድ ላይ አንብበውት ነበር ያሁሉ ጭካኔ የተፈጸመ የሁለቱ ክልል ገዢ ፓርቲዎች ተገናኝተ መወያየታቸው ጥሩ ነው ተባለ ከዚያች ቀን በኋላ ብዙ ስብሰባዎች ነበሩ ተቃዋሚዎችንም የጨመረ የኦሮማራ መድረክና ስምምነቶችም ነበሩ ከነችግሩ ችግሩ ውይይቱና ምክክሩ መልካም ነው ያሉ አልጠፉም ነገር ግን ስብሰባ አዳራሽ ላይ ለምሰሉ ውይይት ይደረጋል ከበስተጀርባ የሚሰራው ሌላ ነው ስብሰባ ላይ ስምምነት ከተፈጠረ ባቸው በተቃራኒ ሴራና ደባ እንደ ጀብዱ እየተነገረ በአደባባይ የሐሰት ትርክት እየተነዛም ነው የቀጠለው ኦሮሚያ ብቻ ሳይሆን አማራው በሚገደልበት ሁሉ የሴራ እየተከተሉ መከራ ሲያባብሱ ነው የከረሙት በብልጽግና ስብሰባ ኦነግኒያ ስና ቋቋሞች ነው የተደመጡት ከስምንት ወር በፊት በይፋ ለህዝብ አንድነት እንሰራለን እንዳልተባለ የክልል ብልጽግና ለገዳይ ወግኖ በህዝብ ላይ መግለጫ ሰጥቷል አሁንም ውይይቶቹ መደረጋቸው መልካም ነው ነገር ግን ከባለፈው ምን ተቀየረ አሁንም በአዳራሽ ለህዝብ ማስመሰያ ውይይቶች ተደርገው የሴራጆች ከበስተጀርባ ይቀጥላሉ ወይንስ የንጽዋንን ህይወት የሚያድን አንድ ርቀት መሄድ ይቻላል እንደ ባለፈው ለምሰል የተመጠነ መግለጫ ተሰጥቶ የህዝብ መከራ ይቀጥላል ከስምንት በፊት ተደረገ ከተባለ ውይይት ምን የተለየ ነገር አለው አሁንም ሌላ ጭፍጨፋ ተጠብቆ ውይይት ለማድረግ ነው ወይንስ ከክፉ አባዜዎች ለመቆጠብ ፍላጎቱ አለ ያኔ ከተመስገን ጋር መግለጫ የሰጠው ሽመልስ ዛሬ ደግሞ ካገኘ ጋር መግለጫ ሰጥቷል ነገር ግን በስምምነቱ መሰረት ቀርቶ ስምምነት የማያስፈልጋቸው ጉዳዮች ላይ ኦሮሚያ ክልል ውስጥ በንጹሀን ላይ የሚፈጸመውን ማስቆም አልተቻለም ኦሮሚያ አልፎ መተከል ከመተከል አልፎ አጣየ ድረስ እጆች እየወጡ ነው ይህ ክፉ አስተሳሰብ ዛሬ እንደባለፈው ከስብሰባ አዳራሽ ውጭ ይቀጥላል የባለፈውን ስምምነት የጣሰ የሁለቱ ክልል አመራሮች የተነጋገሩባቸውን ጉዳዮች አላከበረ ይቀጣል በእነዚህ ጉዳዮች ተስማምተን ነበር ነገር ግን አላከበር ናቸውም ብሎ ለህዝብ ይነገራል ጥፋተኞች ነን ተብሎ ይታመናል የትናንትናው ችግር ካልታመነ ዛሬ ውስጥ ለነገ ምን ዋስትና ውይይቱ መልካም ነው መነጋገሩም ጥሩ ነው ነገር ግን ከልብ መነጋገርን ይጠይቃል ከማስመሰል ባለፈ በአዳራሽ ተዋይቶ በኋላ መውጋትን መቶ ይጠይቃል የምር ቢሆን የሁለቱን ህዝቦች ብቻ ሳይሆን የኢትዮጵያ ነጣም የሚወስን ነበር ከልብ ቢሆን ከትናንትና ውይይት በኋላ ብዙ ችግሮች በአካል መገናኘት ሲያስፈልግ መደዋወልም ሳይጠይቅ መፈታት ችሉ ነበር በእርግጥ ልዩ ውይይት አይጠይቅም ነበር አንድ ፓርቲ ውስጥ ያሉ አካላት በአካል ሳይገናኙ ብዙ ጉዳይ ማስፈጨም በቻሉ ነበር የንጽሐንም ሞት ለማስቆም ጥበቃ ለማድረግ ደግሞ የአማራ ክልል አመራር የግድ ከኦሮሚያ አመራር ጋር ውይይት መቀመጥ አልነበረበትም የዜጎች ደህንነት ማስጠበቅ ግዴታ ነበር ሰላም ለአማራ ሰላም ለኦሮሞ ሰላም ለትግሬ ሰላም ለሁሉም ሀገሮች ሰላም ለኢትዮጵያ ሰላም ቆዩልን ሰላም ሁኑልን